የሜድሮክና የፊቬላ ኢንዱስትሪያል ግሩፕ ድርጅቶች በመተባበር በምዕራብ ጎጃም ዞን በጃቪ ጥህናን ወረዳ የማንኩሳን የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤትን በአዲስ ለመገንባት የሚያስችላቸውን የመሰረት ድንጋይ አስቀምጠዋል በአዲስ የሚገነባው የማንኩሳ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ስድስት ብሎኮችንና 36 የመማሪያ ክፍሎችን የሚስ ሲሆን ግንባታውን ለማጠናቀቅም እስከ 25 ሚሊየን ብር ወጪ እንደሚጠይቅም ተነግሯል የግንባታውን የመሰረት ድንጋይ ያስቀምጡ ብሔራዊ ባንክ ገዢ ዶክተር ይናገር ጨምሮ ሌሎችን ያፈራው ይህ ትምህርት ቤት በጭቃ የተገነባና የተጎሳቆለ በመሆኑ ባለሀብቶችንና ህብረተሰቡን በማስተባበር ገጽታውን በመቀየር በክልሉ በምሳሌነት የሚጠቀስ እንዲሆን እየተሰራ መሆኑን የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ተናግረዋል የትምህርት ቤቱ ደከም ማለት ወይም ያልተሻሻለ መሆን አልገደባቸውም ብዙ ደረጃ የደረሱ በሀገርም ደረጃ በአለም አቀፍም ደረጃ የታወቁ ምሁራን አፍርቷል ትምህርት ቤቱ እነዚህ በየአካባቢው ያሉ በተለያየ በስራ ምክንያት ከዚህ ትምህርት ቤት የተማሩ ሰዎች በተለያየ መልኩ ለዚህ ትምህርት ቤት ድሳትም ግንባታ ማስተዋጽኦ ያደረጋሉ የሚል እምነት አለኝ ለማነኛውም ዛሬ ለዚህ ለትምህርት ቤቱ ግንባታ በአዲስ መልክ ለመገንባት ሚያስችል በቂ አቅም ያላቸው የሀገራችን አንቱ የተባሉ ባለሀብቶች እዚህ በመካከላችን ስለሚገኙ እነዚህ ባለሀብቶች ይህን ትምህርት ቤት በክልሉ በተሻለ ደረጃ ላይ የተሰራ ትምህርት ቤት ሆኖ ሞዴል የሚሆን ትምህርት ቤት በክልልም ደረጃ በሀገር አቀፍም ደረጃ እንዲሆን ጥረት እናደረጋለን ሁላችንም ከዚህ አኳያ እነዚህ ባለሀብቶች ብቻ ሰርተው የሚጨርሱት ስላልሆነ እዚህ ያላችሁ ልጆቻችሁን የምታስተምሩ ወላጆች በአጠቃላይ ማህበረሰቡ ለትምህርት ቤቱ ግንባታ የየበኩላችሁን ድርሻ ማበርከት ይኖርባቸኋል የማንኩሳ ሙሉ ሳይክል ትምህርት ቤት የመልሶ ግንባታን በቅርብ ጊዜ ውስጥ ተጠናቆ ለ2014 የትምህርት ዘመን የመማር ማስተማር ሂደት ዝግጁ እንደሚሆን የተናገሩት ደግሞ የብልዝግና ፓርቲ ጽፈት ቤት ኃላፊ አቶ ብናልፍ አንዱ አለም ናቸው እነህ ብርቅዬ ወንድሞቻችን ዛሬ የዚህን ትምህርት ቤት የመፈራረስ ታሪክ ቀይረው እንደገና በአዲስ ውብ አድርገው ገንብተው ለማስረከብ ዝግጁ ሆነው እዚህ በመካከላችን ተገኝተዋል የሚገነቡት ባለሀብቶች ዛሬ በፊታችሁ ቃል ገብተዋል እኛም ግንባታውን በቅርበት እንከታተላለን መስከረም በአዲስ አመት አዲስ ደብተር አዲስ ዩኒፎርም አዲስ የመማሪያ ክፍል ይዘን እንገናኛለን የሜሮክ ኢንዱስትሪያል ግሩፕ ስራ አስኪያጅ አቶ ጀማል አህመድ ድርጅታቸው ከቪቤላ ኢንዱስትሪያል ግሩፕ ጋር በመተጋገዝ የክልሉ ትምህርት ቢሮ በሚያወጣው ስታንዳርድ መሰረት የትምህርት ቤቱን ግንባታ ሙሉ ወጪ በመሸፈን በአጭር ጊዜ ውስጥ አጠናቀው ለመማር ማስተማሩ ዝግጁ ለማድረግ እየሰሩ መሆናቸውን በመሰረት ድንጋይ የመጣሉ ስነስርዓት ላይ ተናግረዋል በእኛ በኩል የትምህርት ቢሮ በሚያዘጋጀው ዲዛይን ይህን ትምህርት ቤት መልሶ ለመገንባት ይህን አካባቢ ማሸገር አያስፈልግም እኔና ቶ በላይነህ እንበቃለን ብዬ አስባለሁ ከእሱ ጋር ሆነን ይሄንን ፕሮጀክት ሙሉ ለሙሉ በፍጥነት ጀምረን እንጨርሳለን ብዬ አስባለሁ በእኛ በኩል አለቃይ እንዳሉት የአንበሳውን ድርሻ እንወስዳለን በፍጥነትም እንገነበዋል ትምህርት ለመልካም ትውልድ ቀረጻና ለኢንቨስትመንት መስፋፋት ፋይዳው የጎላ በመሆኑ ለትምህርት ቤቱ ግንባታ ድጋፍ በማድረግ ማህበራዊ ኃላፊነታቸውን እንደሚወጡ የገለጹት ደግሞ የፊቤላ ኢንዱስትሪያል ግሩፕ ባለቤት አቶ በላይነክ እንዴ ናቸው እዚህ መስመር ላይ ሆኖ ይህንት አይነት ምርት የሚመረትበት አካባቢ ሁኖ ትምህርት ቤቱ ባለመለወጡ እኔም በጣም አሳዝኖኛል ግን ሆኖም ሆኖም መስራት የነበረብን ከሀያ አመት በፊት ቢሆንም አሁንም ትክክለኛ ጊዜው ነውና እኔ ደግሞ የአቅሜን ይጄ ይህን ትምህርት ቤት እንደተባለው በአጭር ጊዜ ውስጥ እንሰራለን እና ህዝቡን እናስደስታለን ብዬ አስባል እንደ ምዕራብ ጎጃም ዞን መንግስት ኮሚኒኬሽን ዘገባ የአካባቢ ነዋሪዎችና ተማሪዎች የማንኩሳ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት በአዲስ ለመገንባት የሚያስችለውን የመሰረት ድንጋይ መቀመጡ የመማር ማስተማር ሂደቱን ውጤታማ የሚያደርገው በመሆኑ ደስታ እንደተሰማቸው ገልጿል